سلام تينا استلينج تكبراتو يا زكي تيوب تكتاتاوش بيا الله تشبت يا جزيابير سلام كنان تغارا يهون اللين انجري بيا يكانو كام بسمتو بلاي ساوچي مما قباتش انجري با جزيابير حايل بنانت دقاف بنانت تسألوت اندك اتلنو انجري ماما زناشن استي ملك تاچو نسمع اندان دي مكوستاچو مولو نات سمواتشو سلام الجوا يا لوت النجار نسمع تشوف. تاجر سلام جارا أجنتك أنا استأجوا أجي أردت متى يا لوت بكا ماتش إني إني أبغى لوت إني تبغى لوت سوتش أجنتك أنا استأجوا إن هذا كارا سن مجد إني أبغى لو أجد واتشوا إنتو تماريا شنكرو ميكائيل غوجام برندا راغويل. سلام. أنت سلام ترى تبقى ريدي من النجاح. أنا بس ما تبني غنم. بوهلا. يتكبرات شو يا زكي تيوب تكتها تاوي تنجدي ب بتلاقي يوم مرها كبرات تنجدي يا زكي تيوب وده نانتا يا متانو علامة ونجدي مهابراوي نكنا قروش لهنو مياتا كرو ندم تاوي تنجدي ያው ምገባ አለ ከእንደገና ከምገባው ውጪ ደግሞ ሌሎች የበጎ አድራጎት ስራዎች አሉ ተንቀሳቃሽ ቤት በመስጠት ያቅመ ደካሞችን ቤት በማደስ ትኩረቱን አድርጎ የሚሰራ ነው ስለዚህ እስቲ ከበጎ አድራጎት ስራ ከተሰራላችሁ ማለትም ከምግብ ተመጋቢዎቻችን ደግሞ ምርቃት እስቲ እና አንዳንድ አሳባቸውን እናድምጣና ደግሞ እንመለሳለን። እድሜያችሁ የረዘመ ይሁን ረጅም እድሜ ረጅም ጤና ይስጣችሁ። ዛሬ ኑሮ በደከመበት ሰዓት አንድ ሰው ቤቱ ራሱ መምራት ባቃተበት ሰዓት ሰብስባችሁ ይሄ ያሳወጡ ማረጋችሁ ከባድ ወለታ ነው። ፈጣሪ አምላክ ወለታችሁ ይክፈላችሁ። አዎ ይሄን ሁሉ መርዳት ማለት እንግዲህ እነቴን ነው ቀላል አይደለም በየጊዜው እና በጣም እናመሰግናለን ነው። እግዚአብሔር ይስጥልን ተባረኩ ብሩክኑ ተወልዳችሁ ዘራችሁ ይባረክ። እግዚአብሔር ይስጥልኝ ተማለኩ ብልኮኑ የሰጡት ይባረኩ። እናንተም ቆዩልን ደናውን እንጀራ ይክፈትላችሁ። በጣም እናመሰግናለን። ውድ የዘኪ ዩቲዩብ ተከታታዮች እናንተም ደግሞ ነፍሲ ማር ሲኖርባችሁ ደግሞ እንደዚህ ልደት ሲኖር ከዛ ደግሞ የመንፈሳዊ በዓላት ስታከብሩ በተለይ መንፈሳዊ በዓላት የምታከብሩ ሰዎች ትክክለኛ መንፈሳዊ በዓላት አከባበር አላማቸው ነዲያን የተራቡትን ማብላት የተጠሙትን ማጠጣት የታረዙትን ማልበስ ቤታቸው ዘንበል ያለባቸውን ደግሞ አቃንቶ ደግሞ ደስ የተሰኘ ኑሮ እንዲኖሩ ማድረግ ስለሆነ አላማው አደራችሁን በዚህ ስልክ ቁጥር እየደወላችሁ ይሄው አያቀጥም 0949465946 እየደወላችሁ ማግኔት ይችላልላችሁ ወይም እዚህ ላይ በመተመለከቱ ስልክ ቁጥር መደወል ትችላላችሁ። ቀጥታ ከፈለጋችሁም ደግሞ WhatsApp Telegram Viber እዛ ላይ መልእክት ማስቀመጥ ትችላላችሁ። ክብርና ምስጋና ይግባው አሜን። ሰላም ጤና ይስጥልን የተከበራችሁ እናትና አባቶች እህትና ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዲያንን ለምትመግቡልን ለምትደግፉ ለምትረዱ በአገሩ ሰዎች ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያውያን እጅግ የከበረ ሰላምታችን እያቀረብን ዛሬውን ምገባ የገና ሙያቸውን ነዲያንን መግብ ብለው መግበውልናል ከአሜሪካ። እግዚአብሔር ይስጥልን አሜን። እግዚአብሔር ይጠብቅልን አሜን። በእድሜ በጸጋ ይጠብቅልን አሜን። ባሉበት መልካም ጤንነትን እንመኝላችኋለን አሜን። ሌሎቻችሁም የተለያየ ፕሮግራም ሲኖርባችሁ ሀዘን ደስታ የልጆቻችሁ ልደት ክርስትና
سرق ملس انديوم بقالات يون باتشو كاكما دكاماغا كنين ناغا مسالف كفتاري زين تلك بركات نمتا كنيوت نديان لما بقب لما دقف لما دال لما تفلقو بزيرو سنة 44 46 56 46 واساب تيليغرام فايبر لاي انديوم بقال قد جام برندا ولا قوتير في لفيت ممتا مما قم دقف تشلالاتشو لما تادر قولي نبقوا دراغو سراج جيكي يامسا قنن بيالاتشو بس سلاماتشو بزيتي بللن